naftigaas soo iibsan mar ahaanta waxaan go'aan ahaa hadii nimanka u tagto ay wax ku yeeli waayaan go'aan gaarsiisana waan isbaas waan soo qaaday waan isku shubay markay soo saayiga daaya yaa nimanka faamilka ahaa oo meel joogaan u tagay waxaan ku yiri kibriid baan gacanta ku qaatay waxa ku keenay aniga xaala iska markuu halay maxaan laba jeer baa wali xalaal ኢትዮጵያ 126.5 ሚሊዮን ህዝብ የሚኖርባት ሀገር ናት። 34% የሚሆነው የማህበረሰብ ክፍል የእስልምና ሃይማኖት ተከታይ ነው። በኢትዮጵያ 12 ክልሎች ሲኖሩ ባህረር፣ ሶማሌ፣ ኦሮሚያ እና አፋር ክልሎች ላይ አብዛኛው የማህበረሰብ ክፍል የእስልምና ተከታይ ነው። በ1960 የወጣው የሲቪል ኮድ የቤተሰብ ህግን ያካተተ ቢሆንም በ2000 ዓመተ ምህረት የቤተሰብ ህግ ተሻሽሎ ቀርቧል። ይህ የቤተሰብ ህግ በክልሎችም ላይ ተግባራዊ የሚደረግ ነው። ኢትዮጵያ በተወሰኑ ጉዳዮች ላይ ከመደበኛው የፍትህ ስርዓት በተጨማሪ የባለ ድርሻ አካላት ሃይማኖታዊ እና ወይም ባህላዊ ህጎችን መምረጥ የሚችሉበት ብዙ የህግ ስርዓትን ተከተላለች። ይህ በኢፌድሪ ህገ መንግስትም ተደንግጓል። ሆኖም ኢትዮጵያ ውስጥ የህግ ማሻሻያ ቢደረግም ሙስሊም ሴቶች አሁንም ከፍተኛ የመብት ጥሰት ይደርስባቸዋል። ለአብነት ያህል በህግ የተከለከለ ቢሆንም ከባህላዊ እና ሃይማኖታዊ ልማዶች የተነሳ ያለ እድሜ ጋብቻ አሁንም አሳሳቢ ችግር ነው። የዩኒሴፍ 2021 ሪፖርት እንደሚያመለክተው ከ10 እስከ 24 እድሜ ክልል ውስጥ ከሚገኙ ወጣት ሴቶች መካከል በግምት 40.3% ያገቡት ከ18 ዓመት በፊት ሲሆኑ 14.1% ያገቡት 15 ዓመት ሳይሞላቸው ነው። በተለይ በሙስሊሙ ማህበረሰብ ያለ እድሜ ጋብቻ አሃዙ ከፍ ያለ ነው። አሜሪካ ማለት እሱ ሀብታነው ገዘብ አለ። አና ወሃና 13 ዓመት ነው። በግድ ሰርግ ወሃ ዳዓዚ ወላ ህር ሰክተረኒ ወንስታ ሃያ ስምንተቀ ወላ ህረይ ማርወል ወለ ኢብሪ ወሃረ ለሃ ሞጋራንሰ ጉርኪ ኢና ማሃያቶ እንታት ኦጋራቶ meeshan laga bixiyo in xirada dhexdeeda oo golow caawo sidii markaa ku gurigal marka uu horeeyso xoolo lacag heesho tag meeshad markaa gali karto aad ka fakat sanay barka laakiin maana wada joognaa beeti guriga markaa isku soo duuduu waxa laba bilood banaa beeti laakiin inta aan wada joognaa inta kale dhaqanka ee Soomaali waxa la bixiyaa geel Soomaa geel ku bixiyo oo laga yidhi haya gimel ka qaadan marka uu yeyo waana labaatankayga halad lay soo celiya wixii lacag ay kharash iga baxay soo celiyay waxaan doontay gas waxa soo iibsaday lifta gas soo iibsaday mar ahaanta waxaan go'aan ahaa hadii nimanka u tagto ay wax ku yeeli waayaan go'aan gaarsiisana waan isbaas waan soo qaaday waan isku shubay markay soo saayiga daaya yaa nimanka faamilka ahaa oo meel joogaan u tagay waxaan ku yiri kibriid baan gacanta ku qaatay waxaan ireen hadii aad maanta ninkan uu jooga aad iga furi weydan waad aragtay wax iga daayo waa gaas inaan abi aan gubto wax yar bay noqonaysaa inaad ii balan qaadaan ninka inaad maanta iga furtan ama xooli iga bixi ama iga bixin iyo inaan kafriidka isku gubax iyo dhaxay ma jirto bas way nixin markaa waxay dhahayn gabadhu xaalad xun bay taagan tahay waxaan samaynaa markii baa la soo raacay way soo kaceen guri baa la soo kaceen waxa la yidhi dharka iska siib sheedaanka iskana ee talaabo ugu degdeg badan galabtan qaadanay kala admi gaabcha betechamari yeseet lij girzatam ejigun yetensarafa chigirno baalamaachin lay 200 million kemihonu yetegerazu seetoch 25 million yemihonut beethiopia yemigenyu nacho beethiopia yemitegeberu yegirzat aynetoch sunni na faraoni nacho yesunni aynet yewichawi yeseet lij yemarabya akalin bekefil weinim bemulu meqret sihon የፈርዖን አይነት ደግሞ ውጫዊውን የሴት ልጅ መራቢያ አካልን
ለሽንትና ለወር አበባ ትንሽ ቀዳዳ ብቻ አስቀርቶ ሌላውን በጠቅላላ ማስወገድንና መስፋትን ይጨምራል። የሴት ልጅ ግርዛት በሶማሌ ክልል 99% እና በአፋር ክልል 91% ሴቶችን ጎድቷል። በመሆኑም የሴት ልጅ ግርዛት ባህላዊና ሃይማኖታዊ ሽፋን ኖሮት አሁንም ተጽዕኖ ማሳደሩን ቀጥሏል። ሸሸንታ ብሎድ ዋለ አቢንኪ ላሶራሽ ለችልኩ ደመለገ ሕልችርሰ ሰሉድ ማርካ ላዲሶ ኤላሕሮ እናንተ ለጎ አርከ ችልኪዱ ኢኑ ይስቀብሰን ዋዩ ድባዓትኪዱ ሎ ችርችራታ waxa ku keenay aniga xaalay iska mar qoraalay maxaa laba jeer baa la xalaalay markii hore waxa la igu xalaalay wax sayn loo run jiro dadka kaba waxaan ugu tala ah markii labaadna xalay waxa qodax labada dhaawac baan ii soo gaar markaan afar ciyaal la dhalay dhaqtarkii buu yiri dhasha waa laga joojinayaa ma dhali kartid makankaagu wareegi shaqada ma soo rubu joojin ከባዲ ዳመሽ ባትልካ ጋኔ ምህክት በይል ማማዳልን ባዶር የተወሰነ ከዚህም በተጨማሪ የቤት ውስጥ ጥቃት በኢትዮጵያ ሌላኛው አሳሳቢ ችግር ነው። ጥናቶች እንደሚያሳዩት እድሜያቸው ከ15 እስከ 49 የሆኑ 30% የሚሆኑ ሴቶች አካላዊ ጥቃት ይደርስባቸዋል። በፍትህ ስርዓቱ ዙሪያ ያሉ መሰናክሎችን ስናይ ደካማ የፍትህ አፈጻጸም፣ ጎጂ የማህበረሰብ ደንቦች መገለልንና ድጋፍ እጦትን በመፍራት ጉልህ የሆነ ሪፖርት አለማድረግ ቀጥሏል። ስለዚህም ሙስሊም ሴቶች በተለያዩ የመብት ጥሰቶች እየተሰቃዩ ይገኛሉ። እርጉዝ ነበርኩ ያው እንግዲህ የምናረድ ባህሪ ይኖራል በረዴት ይመታኛል ሄድን ተካሰስን እኔ አከስሽዋለሁ ቢሆን የሸሪዓው ላይ ቢሄዱ ነው የሚሻለው ግን እዛ ጋር ያለው ዳኞች ፍትሃዊ ሆነ ፍትህ ይስጣሉ ወይ ነው ከሸሪዓው አንጻር ትክክለኛውን አላህ በሚያዘው መንገድ ወንተኛ ፍትህ ላይ ቆመው ነው እንዴ ያንን ዳኝነት የሚሰጡት ትልቁ ጥያቄ መሰመር ያለው እኔ አሁን እዛ ላይ ወንት አለ ቢያገም እኔ አሁን ለምሳሌ ከሸሪዓ በፍርድ ቤት አንድ ጊዜ ወጄ ነበር ከዛ ብዙም ነገር አካይዱ ሳያምረኝ ከመንግስት ጋር ነው ከቤት እንዲወጣ ከቤት እንዲወጣ አርግተው ስለነበረ እዛ ጋር የተወሰነ ፈተና ታገኝት ይችላል። የሸሪዓው ላይ ግን እንደዚህ ምንድነው ዳምስ ዳም እንደዚህ ማሽፋፋ ነገር ይታያል። ህጉ ቢፈቅድም ከሁለቱ አንዱ ተጋቢ ካልፈለገ ትዳር ይፈርሳል ቢልም በህጉ ፍርድ ቤት ላይ ስቴጅ ግን ያን ነገር አታገኝም። የፍቺው ሂደት በጣም ቻሌንጅ ነበረው። አትሊስት ከሁለት አመት በላይ ቆይቻለሁ ፍቺ ለመውሰድና ለማጸደቅ ማለት ነው። 400 ብር ለአንድ ልጅ 400 ብር ደሞዜም በጣም ትንሽ ነው። ከዚህ በላይ መስጠት እንደማይችል ነው የተነገረኝ። እኔ የፍርድ ቤት ውሳኔ ተወሰነ እንጂ አንድም ቀን ሳንቲሞቹ ወስጄ አላውቅም። ሁለቴ ሰጠኝ። ከዛ በኋላ የፕሮግራም ማፋለስ እያመጣ ሲያስቸግር ደግሜ ዛፍርድ ቤት ምሄድ ስላልፈለኩኝ ባራ ክፍተቱ የቱ ጋር ነው? ምንስ መደረግ አለበት? በየትኛው መልኩ የሴት ልጅ በፍላጎት ላይ በፍቅር ላይ የተመሰረተ ጋብቻ እንድትመሰረት እስልምና ያስተምራል። ከዛ ውጭ ያለው ሁሉ ቫዮለንስ ነው፣ ማስገደድ ነው፣ መብት ጥሰት ነው ብለን ነው የምናምነው። በሴቶች ላይ የሚደርሰው ጥቃት የግርዛት ነው። ግርዛትን ከአንዳንድ አካባቢዎች ላይ ግዴታ ነው እስልምና የሚያዘው ነው ይላሉ፣ ሌሎቹ ሱና ነው ይላሉ፣ ሌላው ሙባህ ነው የተፈቀደ ነው ይላሉ፣ ሌሎችም ደግሞ መክረማ ነው ወይም ክብር ነው ይላሉ። ቫዮለንስ የምንለው ነገር ደግሞ አለ። ቤት ውስጥ በትዳር ዓለም ውስጥ ያሉ ሴቶች የሚደርስባቸው ጥቃት፣ አብረን መኖር ካልቻለን መደባደብ መገዳደል የሚባል ነገር የለም እስልምና። ህግ አስፈጻሚው ላይ ጋፕ አለ። ህግ አስፈጻሚው ህግ ወጥቷል፣ ህግ አውጪዋለ፣ ህግ አውጥቷል። ህጎቹን ስታያቸው ጥሩ ናቸው፣ ያስኬዳል እስከ ተወሰነ ድረስ። ነገር ግን ህግ አስፈጻሚዎቹ ላይ ያለው ነገር ነው መፈተሽ ያለበት። ትልቁ ጋፓችን የኖሌጅ ጋፕ ነው፣ የእውቀት ጋፕ ነው። ስለ እስልምና አለማወቃችን፣ ስለ እስልምና ህግጋቶችም አለመታወቁ ሴቶች እንዲጠቁ አድርጓል። እንደ መፍትሄ ስልጣናዎች ቢሰጡ በሴቶች ወንዱም መማር አለበት፣ ወንዱም ማወቅ አለበት። ሴት ልጅ የሚገባትን ያህል መብት ስጧት። በቃ ሸሪዓው የሰጣትን መብት የመንግስት ህግም ከሆነ ህጉ ያስቀመጠላት መብት ይተግበር።
هج أسترقامي ميهون هج أوش أمي هون يه هج فز أزأمولاي أسواز وينوراتشوا إن أجي يهونا دعموك أتاتيست أتيست بريزيدنت أتشنم كبرت سهل ورك زودم عندنا بوتالي سيانة سو تايتشالو بقى أتاتو أسامامي مهون على لبت أسماري مهون على لبت هرارينا كسومالي كلل يمبت ساتي درس باتشو مسلم سيتوج በጀግንነት የህይወት ታሪካቸውን ያካፈሉ ሲሆን ይህም በብዙዎች ላይ የሚደርሰውን ከፍተኛ ስቃይ አጋልጧል። ታሪካቸውም ስር በሰደደ የባህል እምነት፣ በተሳሳተ መንገድ የተተረጎመ የሃይማኖት ትምህርት፣ የትምህርት ውስንነት፣ የሥርዓተ ጾታ እኩል አለመሆን፣ የኢኮኖሚ ጥገኝነትና ውጤታማ የህግ አፈጻጸም አለመኖር ይህም አፋጣኝ እርምጃና ለውጥ እንደሚያስፈልግ አጉልቶ አሳይቷል። በኢትዮጵያ ያሉ ሙስሊም ሴቶች የሲቪልና የሸሪዓ ፍርድ ቤቶች ፍትሃዊ እና አድሏዊ ያልሆነ የፍትህ ሂደቶች እንዲገኙ ጥሪ እናደርጋለን። በሶማሌ እና በአፋር ክልሎች ከተሻሻለው የፌደራል የቤተሰብ ህግ ጋር በሚስማማ የቤተሰብ ህግ እንዲወጣ ጥሪ እናቀርባለን። ሁሉም ባለድርሻ አካላት ያለ አቻ ጋብቻ የሴት ልጅ ግርዛትንና በቤት ውስጥ የሚፈጸሙ ጥቃቶችን ለማስወገድ እርምጃ እንዲወስዱ እና ግንዛቤ እንዲያስጨብጡ እናሳስባለን። የፍትህ ስርዓቱን አቅም በመገምገም የፍትሃ ብሔር እና የሸሪዓ ፍርድ ቤቶች ዳኞችን እንዲሁም የህግ አስከባሪዎችን ስልጠና እንዲሰጥ ጥሪ እናቀርባለን። በህይወት የተረፉ የጥቃት ሰለባዎች የጤና እንክብካቤ፣ የህግ ድጋፍ፣ የምክር አገልግሎትና ደህንነቱ የተጠበቀ መጠለያ እንዲያገኙ ጥሪ እናቀርባለን።